Ethiopicaling. እሺ አድማጮቻችን ገብተናል እና ኢትዮፒካሊንክ እየተደመጠ ነው ያለው የመዝናኛ መስክ ጉዳዮቻችን እያቀረብን ነው። የምንቴ ጉዳይ ነው ሁለተኛ የሆነው? አዎ ከጊዜያችን በፊት የነበሩ ቴክኖሎጂዎች ናቸው። አሁን እጃችን ላይ ያሉ ግን ከረጅም ዓመታት በፊትም የነበሩ ናቸው ነው። እነዚህ ቴክኖሎጂዎች አሁን ለምሳሌ የመጀመሪያው ቪዲዮ ኮሊንግ አዲስ ነገር አይደለም ነው የሚሉትና ለመጀመሪያ ጊዜ እንደውም በጣም ብራቅ የዛሬ 60 ዓመት በ1960ዎቹ ቤል ላብስ የተባለ አንድ ኩባንያ ይሄን ነገር አሳክቶት እንደነበረ ሰዎች በቃ ከተለያዩ ቦታ ሆነው በቃ ቪዲዮ ኮል የምናደርጋቸው ነገሮች እንደሚያደርጉን ትንሽ ልዩነቱ በኬብል ነው ያ የሚሰራው ማለት ነው። ይሄኛው ግን ዋየርለስ የሆነ አቸር አይደል በእጆቻችን እንደዚህ የምናደርጋቸው ማለት ነው። አሳቡ እንግዲህ በ1960ዎቹ 60 ላይ መጣና 64 ላይ ቤል ላብስ የተባለው ድርጅት ሙሉ ለሙሉ ወደ ፕሮቶታይፕነት በቀበይ ደግሞ እንዲወጣ ያለም እንዲታይ ያደረገው ትንሽ ከበድ ይለ ነበረው። በሶስት ገመዶች ነበር የሚሰራው። አንዱ ያንተን ወደዛም ሄደው ምስል ይዞ ይዳል፣ አንዱ ወደዚህ የሚመጣውን፣ አንደኛው ደግሞ ይሄ እንደ ኖርማል 2G የለም ድምጻችንን ወደዛና ወደዚህ ግን የሁለቱንም ያስተላልፋል ማለት ነው። እሱ ትንሽ ያው ኮምፕሊኬትድ ነበር ለሰዎች ለመጠቀም ማለት ነው። አሁን ላይ በጣም ለየት ያለ ነገር ነው አይደል ያለው በደንብ የተላለጣለ፣ ግን ያኔ ላይ በጣም ተነግሮለት ነበር። ነገር ግን ሰዎች አላሳመናቸውም ወይ ደግሞ እንደዚህ አይነት ነገር ሊሆን ይችላል የሚለው ሐሳብ የለም በጣም እንደመክበድ ነገርና ይሄ ወይ የኛን ፕራይቬሲ በተለይ ከማን እኛ ላይ ለመሰለል ወይ ለተለያዩ ነገሮች ይተሰባሉ በወቅቱና በቃ እኛን ለማጥቃት ነው ይሄ ነገር ካሜራኛ እንትን ይያሉ ምናልባት እኛ ዞር ስንል ደግሞ ያው ቤት ውስጥ ሊደረጉ የሚችሉ ነገሮች አሉ እነሱን ሊሰልሉን ነው የሚል ነበር። ከዛው እጪ ግን በጣም ውድም ነበር ሐሳቡ ማለት ነውና ሌላው ዲጂታል ኮሙኒኬሽን በወቅቱም ያን ያህል ስላልሄደ ሰዎችም አሳምኑ አላሳመናቸው። ለምን እዚህ ቁጭ ብለ ጓደኛህን እዛ ድረስ ያያየው አወራለሁ የሚል የፈለገ ቢታይም የሆነ ፌክ ሰርተዋል አይደል ሙላንዲንግ ኦን ፌክ እንደሚባለው እንደዚህ ነገሮች ማለት ነው። በቃ ያን ያላሳመናቸው ነበር። ዳታ ኮምፕሬሽኑ ትንሽ አድቫንስ አልነበረም ማለት ልክ ከተናገርክ በኋላ የሆነ ያህል ቆይቶ ነው የሚመለስልህ። ግን በሐሳብ ደረጃ እንግዲህ ዛሬ 60 ዓመት ይሄን አቅርቦ ለገበያ በ1970 ላይ አቅርቦት ነበር፣ ግን ሊሳካ አልቻለም። በሰነሰት ያው ቴክኖሎጂ ቢሳካም ሰው አልወደደውም ያልፈለገው ማለት ነው። ለዛ ሰዎች ያልፈለጉትና ውድ ስለነበረ ብቻ የቀረ ቴክኖሎጂ ነበር ማለት ነው። ይሄ የቪዲዮ ኮሊንግ ቴክኖሎጂ ማለት ነው። እዚህም እኮ በዚህ በኢዩቤሉ ቤተ መንግስት ውስጥ አንድ ጊዜ ጉብኝት ስናደርግ አጼ ኃይለ ሥላሴ ቢሮን ስንጎበኛው በጥሩ ሁኔታ እንደነበረው ተይዟል። አሁንም ድረስ አለ። ወደፊት እንግዲህ ሙዚየም ይሆናል ተብሏል አይደለም? ያኔ ልናይ እንችላለን። ያኔ ግን የወቅቱ ፕሬዚዳንት ክቡር ግርማ ወልደ ጊዮርጊስ ያኔ ፈቅደውልን ስንጎበኝ አንዱ ያየነው ነገር አጼ ኃይለ ሥላሴ የሚጠቀሙበት ይህንን ቴክኖሎጂ ነው አለ። አሁንም እዛ ቢሮ ውስጥ ትንሽ ምናልባት ያስ አንድ 7-8 ኢንች የምትሆን ስፋት ያላት ስክሪን አለች። ከዛ ደግሞ ስልክ መነጋገር ያለው በምስል እየተያዩ ሰዎች የሚያወሩበት እና ስጎብኛችንም ሲነግሩንም ከልጃቸው ጋር ከልዑሉ ጋር ያወሩበት እንደነበረ ነው። እንግዲህ በትክክል ተጠቅሞበት ይሁን አይሁን አላውቅም፣ ግን የዛ አይነት ቴክኖሎጂ መሳሪያው እንደሆነ ግን ያስተውቃል። ቢሮአቸው ውስጥ አለ። እንግዲህ ያ ማለት በእርግጠኝነት 50 አመት ያለፈው ነው። 50 አመት አካባቢ ሊሆን ይችላል። ቢያንስ ወደ መጨረሻው አካባቢ የስልጣን ጊዜያቸው እንኳን ቢያስገቡት 50 አመት ሊጠጋው ይችላልና የሚገርም ቴክኖሎጂ ነው። በወቅቱ ከነበረው አንጻር ቴክኖሎጂ አንጻር በጣም እንግዲህ ውድም ቢሆን እንዳልከው እንግዲህ ንጉሱ ሊያስመጡት ይችላሉ። ነፍክ ሌላው ይሄ 1990ዎቹ ነው። ካሲዮ WQV1 ይባላልና ሐሳቡ በእጅ ሰዓት ፎቶ መነሳት እንደዚህ ነው። በቃ ሰልፊዎችህን እዚሁ እንዲያድርገህ መነሳት የለም ያለ ስልክ መጠቀም ማለት ነው። እስካሁን ድረስ በቃ ይከብዳቸዋል። የተለያዩ ድርጅቶች የሞከሩ ነው አይደል? ያው አፕል ስማርትዎቹን አመጣ እንጂ ቢልቲን የሆነ ወይ ደግሞ በራሱ በእጅ ሰዓቱ ላይ የተገጠመ ካሜራ የለውም በራሱ ማለት ነው። ግን ያው የተለያዩ ይሄ ኮንሰፕት ዲዛይን ባሉት ሁሉ ሰዎች በሐሳብ ደረጃ የሚያሳዩአቸው ይሄ ሊሆን ይችላል እንደዚህ
የሚሏቸው ማለት ነውና ይሄ ካሲዮ የሚባለው በ1990ዎቹ ላይ ነው እንግዲህ ሰዎች በቃ ያን ይገዛሉ ከዛም ሰዓትም ያው ኖርማል ሰዓት የሚያረጋቸው ተለያዩ ነገሮች አረጋ ከዛው እጭ ግን ፎቶዎችን አንስተህ መንሳት ይችላል ራስህ ማለት ነው ይሁን ያህል ተወዶ ነበር ሰዎች በየመንገዱ ያው እሱን ገዝተው በተለይ ቱሪስቶች እንደዚህ ቀለል ያለ ነገር ስለነበር ማለት ነው እነሱ ለመነሳት ግን በዛውም ልክ ችግርም ደግሞ ይዘ ችግር ነበረው አንደኛው በፈር ያረጋል እንደ መቆራረጥ አይነት ነገር የለም ፎቶዎቹ ሳነሳ በቃ ይወያይ እንዲፈጣ አግጣ ነው መከራው የሆነ ጥሩ አክቲቭ አይደለም በጣም አዎ ቶሎ እንትን አይልም ሪስፖንድ ያረጋግም ማለት ነው ባትሪውም ቶሎ ነበር የሚያልቀው ካለር ኢሜጅም አልነበረው ብላክና ጥቁርና ነጭ ነበር ከዛ በኋላ ግን ይሁን ያልተሽጦ ሰዎች በእንደዚህ አይነት ይሄ በቀለነዚህ ምክንያቶች ብለው ሲተውት ካን ከ3 አመት በኋላ እነዚህ ነገሮች አሻሽሎ ነበር ያመጣው ባትሪውን ማሻሻለ እና ካለርም ደግሞ ሆነ በሰዓት ፎቶ መነሳቱም ማለት ነው ግን የአዲስ ቴክኖሎጂም ደግሞ ቢሆን ሜጋፒክስል በጣም ትንሽ ነበር 0.025 አስቡት በጣም በጣም ትንሽ ነው ሜጋፒክስል ነው ከዛ በኋላ ደግሞ ወደ ላፕቶፕ ገልብጣ አምፕሊፋይ ተደረገው ይባስ ብለር ያደርጋል ማለት ነው ሙሉ ፎቶ ግን ያው ያን ያህል የተለቀ ቢሆን ባይሆንም በወቅቱ አሁን ድረስ ግን መሰራት አልቻለም ያን በጣም የሄደ ቴክኖሎጂ እንደዚህ የሆነ ማለት ነው ያው አሁን ካለን አጋጣ አካባቢ ከቴክኖሎጂዎቹ ጋር እየተሞከረ ነው እንጂ ሁነኛም ይባል ያየነው ነገር የለም ያው ኮንሰፕት ዲዛይን ከሚለው ውጪ ያ ግን በወቅቱ እንግዲህ በጣም ከተሳካላቸው ሙከራዎች ማከለ ተሽጦም ነበር ግን በተለይ ሜጋፒክስሉ ማነሱና ሰዎች በቼስ እንግዲህ ሰዓት ላይ ብቻ አይደለም ፎቶውን የምታዩ ስታጠበው ምን ስታደርገው የሜጋፒክስሉ ማነስ ነው ከጫዋታዎች ያደረጋቸው ግን እንግዲህ ከዛሬ 30 አመት አካባቢ በሰዓት መነሳት የሚቻል ነበር ማለት ነው ሌላው ስማርት ቤቶች ምንላችሁ ስማርት ቤቶች አሁን እየመጡ ነው አይደል ወደ ገበያ ይሄ በተለይ አሁን ሲሪ እንኳን ሳይሆን እንደ አሌክሳ እንደዚህ ጉግል እንደዚህ በቃ ስማርት ቤቶች በተለይ ስነግራቸው መብራቱን ማጥፋት ማብራት የተለያዩ ነገሮችን የሚያደርጉ ማለት ነውና የመጀመሪያው ሐሳብ የመጣው ሶቪየት በሶቪየት ኢንጂነሮች ነው ይባላል 1987 ላይ the phoenix station ይሉታል በቃ ሁሉንም ነገሮች በአንድ የዘ እንደ ብሪፍኬዝ ነገር ነው እና ሪሞቶች አሉት ፍሎፒ መቀበያው ያው ወቅቱ ፍሎፒ ስለነበረ የፍሎፒ መቀበያዎች አሉት ድምጽ መስማትችና ሪአክት የሚያደርግበት የለም የሚመለስልህ እነሱ በቃ ሁሉም አሁን ስማርት ቤቶች ላይ ያለ ምንላቸው ነገሮች በሙሉ የያዘ ነበር ማለት ነው ልክ በቃ ቤቶቹ አንዴ ተገጃለሽ ሙሉ ሻንጣውን ከዛ በኋላ ላፕቶፕ አለው ላፕቶፖቹ ደግሞ ካሜራ ሆኖ የቤትህን ያለውን ነገር እንደዚህ ሁን በሪ ዘጋ በሪ ከፈት ደግሞ ስትል ድምጽን ተቀብለው የሚያደርጉ ማለት ነው ሁሉንም አብቃ አሁን ስማርት ቤቶች ላይ የምናያቸው ነው እነሱም በሙሉ የያዘ ነበር ማለት ነው ቲቪ ነው ቲቪዎቹ ስልኮች ሁሉ በቃ አሁን የምናያቸው ሆኖ ማለት ነው ከዛ በኋላ ግን ሐሳቡ በ2000 ላይ ነው 1987 ላይ መጣ ከዛ በኋላ 2000 ዓመተ ምህረት ላይ ወደ ገበያ ለማስገባት በሚል ለማሻሻል ነበር በጣም እየጣሩ የነበሩት ፕሮቶታይፑም ደግሞ እየሰራና ቴስት የተደረገ በቃ በሰነ ስርዓት ሰርቶ ታየ ማለት ነው እንደሱ ነበር ከዛ በኋላ ግን ያው የሶቪየት 1991 ላይ እንግዲህ ከሆነም ያው ሙሉ ለሙሉ ወድቆ ነበር ከዛ በኋላ ለተለያዩ ነገሮች ቅድሚያ ሰጡና የመንግስት የሚመረው ፕሮጀክት ስለነበረ እንዲወርቅ ተደረገ ማለት ነው እንግዲህ ያኔ ቢጀምር ኑሮ ምን ያህል ሊደርስ እንደሚችል ማወቅ ይቻላል አሁን ግን ስማርት ሆሞች እንግዲህ ያው እየተደረሱ እናቃለን እየተሞከሩ ያሉት ማለት ነው የምጽርሽው የማዝዳን መኪናዎች እናንሳ አንድ ይሄ ያ ዩኖስ ኮስሞ የሚል ሞዴል ነው በ1987 ላይ ያመረተው ማለት ነው እስከዛሬ ድረስ ካሉት በቃ በጣም ዘመናዊ የሚባል መኪና ነው ለወቅቱ ማለት ነው ከጊዜ ከነበረው ጊዜ አንፃር በብዛትም ደግሞ ተመርቶ GPS ናቪጌሽን በአቅጣጫዎችን እንደዚህ የነበረውም የመጀመሪያው መኪና ነው ይባላል በጣም አሁን ላይ እንደ ብርቅ ምናያቸው ነገሮችን አሁን ተች ስክሪኖቹ በቃ የተለያዩ ነገሮች ወይ ደግሞ ቢዩልቲን የሆነ በድምጽ መነጋገር የለም ስልክን ዘው በመኪና ማናገር እነዚህ በሙሉ እንግዲህ ያን የተሰሩ ናቸው 1985 ላይ ማለት ነውና በጣም ተካብዶለት ነበር መሄድበትን ፍጥነት ደግሞ 150 ማይል በሰዓት ሲሄድ በጣም በቃ ትልቅ ነበር ነው በወቅቱና እስከዛሬ ካሉት ራሱ ከጊዜው አንፃር በቃ በጣም ዘመናዊ የሚባል መኪና ነው በአንዳንድ ጥናቶች እንደውም የዛን የነበረው የመኪናው ታች ስክሪን ወይ ደግሞ በተሽ የሚታዘዘው
መኪና አሁን ካሉት ራሱ ይሄ ሪስፖንሲቭ ሪስፖንድ ማድረጉ ሪስፖንሲቭነቱ በጣም የተሻለ ነው ነው የሚባለው። የሆነ ነገር ስትነካ ወዲያው ማሽኑ በቃ ይመለስልሃል ወይ ታዘዝልሃል ማለት ነው። አሁን ካሉት በጣም የተሻለ ነው። ያን ራሱ የነበረው ይሄ ከጊዜ አይነት አንጻር ሳይሆን በነበረው ራሱ በጣም ይሻላል ተብሏል። ከአምስት ዓመት በላይ መሽጥ ግን አልቻለም። ከ1990 እስከ 1995 ብቻ ነው መሄድ የጀመረው። ምክንያቱ አንደኛው በጣም ብዙ ቴክኖሎጂዎች ስለነበሩት ክብደትም ደግሞ ይሆን ያላለው ብዙ ቢልቲን ስለነበሩት እና ፊውል ኮንሰምፕሽን ወይ ደግሞ በነዳጅ የሚሄድበት ኪሎ ሜትር በጣም አነሰ። ሲቀጥል ደግሞ ውድነቱ ዋጋውም ደግሞ በጣም ሄደና ፍጥነትም የፈለገ እንደዚህ ለግዠሪ ቢኖረው ሰዎች ያንን ነገር አፎርድ ማድረግ አልቻሉም። ለጥቂት ሰዎች ነው እና በአምስት ዓመት ውስጥ ወደ 8875 መኪናዎችን ነው የሸጡት። ከዛ በኋላ ግን ያው ሙሉ ለሙሉ እንዲቆም ተደርጓል። እስካሁን ግን በሙዚየሞች ምናምን ነገር በጣም በቃ ልዩ በመኪና በጣም አሪፍ አሪፍ ቴክኖሎጂ ተገጠሙለት የመጀመሪያው በመኪና በሚል ይታያል ማለት ነው። እና እነዚህ ናቸው ለየት ያሉት። በጣም አሪፍ፣ እናመሰግናለን። ምንቴ አጠናቀሃል። ጊፍት ደግሞ ይቀራታል። ስለ ቆዳችን ጉዳይ የምታነሳው ነገር አለ።